የክፍል 26 ትዕይንት ሲጀምር እነ ኬለን በመንገዳቸው የማታ ብርሃን ይመለከታሉ። ኬለን መስፈን ስትጀምር ሌሎች ብርሃኖች ይወጣሉ። ካራ እነዚህን ብርሃኖች ለማግኘት ሰዎች ይለፋሉ አለች። ዜሊከስ ብቻሽን ብትሆኝ ኖሮ አታያቸውም፣ እነዚህ ብርሃኖች ለታማኝ ሰዎች ነው የሚታዩት አለ። ኬለን ለብርሃኖቹ እርዳታችሁን እፈልጋለሁ፣ አንዲት መልእክተኛ በቅርቡ የአናዛዦች መጨረሻ እንደምትሆን ነገረችኝ፣ እናም በህይወት ያሉ አናዛዦች መኖራቸውን ማወቅ አለብኝ ትላለች። እነሱም እንደታዘዙት ወደ አንድ ቤተ መንግስት ይሄዳሉ። እዛም ሲደርሱ አናቤል የምትባል አናዛዥ ያገኛሉ። ከእሷ ጋርም እየተነጋገሩ እያለ አባቷ ይመጣና ከማን ጋር ነው የምታወሪው አለ። አናቤል ከራሴ ጋር ነው የሚያወራው ስትለው ብትተኝ ነው የሚሻለው አለ። አናቤል እኔ እኮ ትልቆኛለሁ፣ እስከ ዘላለም እዚህ ልቆይ ነው። ለምንድን ነው ወደ ሌላ ቦታ የማልሄደው? ፍቅርም ማየት እፈልጋለሁ፣ እናም መጋባት ስትለው በጭራሽ የማይሆን ነገር ነው ብሎ በሩን ቆልፎባት ሄደ። በንጋታው አናቤልን ያናገረቻት ብርሃን ለነ ኬለን አንድ አናዛዥ እንዳለ ነገረቻት። ዜድ ማን ትሆን አለ። ኬለን እንግዳ ነገር ነው፣ የሆነ ቤተ መንግስት ውስጥ ነች፣ እስረኛ ትመስለኛለች አለች። ሪቻርድ በሶስት ቀን ውስጥ ደርሰን እንመለሳለን አለ። ፍሌን ወደ እምባ ድንጋዩ ቦታ ለመድረስ ከእናንተ ጋር ተጉዣለሁ፣ አሁን ግን ወደ አናዛዥ ልንሄድ ነው አለ። ዜድ ይችን አናዛዥ ከማግኘታችን በፊት ድንጋዩን ማውጣት ይኖርብናል አለ። ሪቻርድ ዜድን አንተና ካራ ወደ ፓሞራ ትሄዳላችሁ፣ ፍሌን ከእኛ ጋር ትመጣለህ አለ። ካራ ለምን ስትለው ሳስብ ነበር፣ ፍሌን ሊጎዳ ይችላል። አንቺና ዜድ መጀመሪያ አጣሩ፣ ከዛም እዚሁ እንገናኝ ብሎ ጉዞ ጀመሩ። በሌላ በኩል አናቤል ከአባቷ ጋር ተቀምጣ ሳለ የቤተ መንግስቱ ሰራተኛ ለንጉሱ ምግብ ሰጠችው። አንድ ማንኪያ እንደጎረሰ ራሱን ስቶ ይወድቃል። አናቤል ታርላን እርጅው ስትላት የእንቅልፍ መድኃኒት ነው አንቺን ነፃ ለማውጣት፣ ካልሆነ ግን እስከ ዘላለሙን የሚቆለፈብሽ ብላ ይዛት ሄደች። እነ ሪቻርድ ወደ ቤተ መንግስቱ ሲደርሱ ሌላኛዋ ሰራተኛ አግነስ ትናንት ማታ ታርላ ንጉሱን መድኃኒት ሰጥታ ከገደለችው በኋላ አናቤልን ይዛ እንደሄደች ተናገረች። ሪቻርድ ወዴት ሲላት አላውቅም፣ ፈረስ ይዘው ነው ሄዱት አለች። ኬለን አናቤል አናዛዥ ነች ብላ ጠየቀች። አግነስ እንዴት አወቅሽ አለቻት። ሪቻርድ እስረኛ ነበረች እዚህ ሲላት ከዓመታት በፊት ንጉስ ካሌም ኃይለኛ የዳህራን አዛዥ ነበረ። አጎራባች መንደር ላይ ጥቃት ሰነዘረ። ነገር ግን የመንደሩ ነዋሪዎች ከጎናቸው ጆሴፊን የምትባል አናዛዥ ነበረች። ካሌምን በጦር ሜዳው ላይ አናዘዘችው። እሱም ሚስት አጭቶ ነበር፣ ግን በጆሴፊን ስለተናዘዘ የታጣችውን ረስቶ ከጆሴፊን ልጅ ወለደ። ነገር ግን እናት ሞተችና ካሌም የጆሴፊን ፍቅር ወጣለት። እኔማ በበቀል ተነስቶ ልጁን የሚገል መስሎኝ ነበር፣ ነገር ግን በአንድ ክፍል ውስጥ እንድትቆይ አደረገ። አናዛዥ ስለመሆኗ ነግሯት አያውቅም አለች። ኬለን መፈለግ አለብን አለች። በተመሳሳይ ካርላ አናቤልን ይዛ እየሄደች አናቤል ወዴት ነው የምንሄደው ስትል ሰላማዊ የሆነ ቦታ ነው ብላ ወደ ዋሻ ውስጥ ደረሱ። እናም እጇን ያስሯታል። ገዢው ሎርከስ ማረጋገጫ ፈልጋለሁ አለ። ካርላ ኃይሏን ተጠቅማ አታውቅም አለችው። ሎርከስ በአኳላይም ኃይሏን ለመውሰድ ይሞክራል። አናቤል ምን እያረከኝ ነው አለችው። ካርላ ይበቃል፣ ከከፈልክ ያንተ ነች፣ ካልሆነ ግን ትገደላለች አለችው። ሎርከስ ለማረጋገጫ በቂ የሆነ ነገር አግኝቻለሁ፣ በጩቤ እጁን አድምቶ ደሙን ከአናቤል ኃይል ጋር በማቀላቀል የታርላን ሰው መድኃኒቱን በመውጋት ለእሱ እንዲታዘዝ ያደርጋል፣ ታርላንም ይገላታል። በኋላም እነ ሪቻርድ ደርሰው ጸቡን ይጀምራሉ። ሪቻርድ የአናቤልን ገመድ በጥሶላት ሩጭ አለ። አናቤል ከዋሻው ስትወጣ ትወድቃለች። የሎርከስ ሰው ሊይዛት ሲል ፍሬን ዛፍ ላይ ሆኖ ይመተዋል። አናቤልንም ለማረጋጋት ይሞክራል። ሎርከስ ደግሞ አንድ አስማት አፈንድቶ ከነ ሪቻርድ ይሰወራል። አናቤል ፍሌንን ልዑል ነህ እንዴ ብላ ስትነካው ይናዘዛል። ኬለን አይሆንም ትላለች። ፍሌን ምን ላርግልሽ አለ። ኬለን አናቤልን ፍሌን ተናዟል፣ ግን አላወቅሽም ነበር። ልክ እንደ እኔ አናዛዥ ነሽ፣ ልክ ሰዎችን ስትነኪ አገልጋይሽ ይሆናሉ አለቻት። አናቤል ምንድን ያደረግኩት አለች። ፍሌን አንቺን ላገለግል ስለሆነ ደስ ብሎኛል ይላል። አናቤል እንዴት ላስወጣለት እችላለሁ ስትል ኬለን አትችም፣ እድሜ ልኩን ሲከተልሽ ይኖራል አለች። አናቤል አላወቅኩም እኮ ትላለች። ሪቻርድ አባትሽ ለዛ ነበር የቆለፈብሽ አለ። አናቤል አባቴን አናገራችሁት እንዴ ስትል ኬለን በጣም አዝናለሁ፣ አባትሽ በመርዝ ምክንያት ሞቷል አለቻት። አናቤል ታርላ ነበረች የገደለችው እኔን ለመሸጥ ብላ አለች። ኬለን የምትሰለጥኝበት ቦታ ወስድሻለሁ አለቻት። ፍሌን አቁሚ፣ እያስፈራራሻት ነው። አናቤልንም ምንም መጥፎ ነገር እንዲደርስብሽ አልፈልግም አለ። ኬለን የማይገኝና የተደበቀ ስጦታ አለሽ፣ እንዳስተምርሽ ከፈለግሽ ከእኛ ጋር ነይ አለቻት። ጉዞም ይጀምራሉ። በሌላ በኩል እነ ዜዲከስ የፓሞራን አቋራጭ መንገድ ይጠይቃሉ።
ሰውየውም ከከተማው በስተምስራቅ በሚገኝ የሴንትራል ኮረብታዎች ውስጥ ነው፣ ከዚህ መራቅ አለብኝ ብሎ ሄደ። በመቀጠልም ዜድ ፓሬስ የምትባል ሴትን የፍሌንን ምልክት በወረቀት ላይ ያሳያታል። የቦታው መቃብር ለመክፈት ይሄ ምልክት በእጁ ላይ ያለበት ሰው ያስፈልጋል አለች። ካራ የምን መቃብር ስትል፣ ቀደም ባሉት ጊዜያት መቃብሩ የብዙዎች የአምልኮ ስፍራ ነበር። በአፈ ታሪክ መሰረት የእንባ ድንጋዩ እዚያ ተቀበረ። ዳርከራል መቃብሩን ለመክፈት ሰዎቹን ወደ ፓሞራ ላከ። ነገር ግን ወደ ውስጥ ሊገቡ አልቻሉም። ምልክቱ ያለበት ሰው እንደሚመጣ ስላመነ በመቃብሩ ዙሪያ ከፍተኛ ጥበቃ አደረገ። ንጉሱ ከወደቀ በኋላ መንደርተኞቹ የዳርከራል ጠባቂዎቹን ገደሉ፣ ግን ከወደቁበት ተመልሰው መጡ። የጠባቂውን ድርድር እየተቀበሉ አሁን ባለምልክቱ ሰው እስኪመጣ እየጠበቁ ነው አለች። ዜዲከስ መቃብሩ የት ነው አለ። ፕራይስ እዛ የቀረበ በቅጽበት ነው የሚሞተው አለች። ኬለን ለሪቻርድ አሁን ፍሌን እድሜ ልኩን ሲታዘዛት ይኖራል አለች። አናቤል ዓለምን ለማየት እጓጓ ነበር፣ እናም ወጣሁ ግን አንድም ነገር አልገባኝም አለች። ፍሌን እኔ ያስተምርሻለሁ ሲላት፣ ኬለን እኔን ለማሰልጠን ወደ አይደን ድሪል እንደሚሄድ ነገረችኝ ትለዋለች። ፍሌን እኔም እመጣለሁ አለ። አናቤል አይሆንም፣ አንተ ፓሞራ ሄደ የምትሰራው ስራ አለ፣ ግን ያላንተ መሄድ አልፈለግኩም አለች። ፍሌን ምኞትሽን አሳካዋለሁ ሲል፣ ኬለን መተኛት አለባቸው አለች። ፍሌን አናቤል በርዷታል፣ የማገዶ እንጨት ማምጣት አለብኝ ብሎ ሄደ። አናቤል ምናልባት እኔና ፍሌን ልንጋባ እንችላለን አለች። ኬለን አዝናለው ሊሆን አይችልም ስትላት፣ ይወደኛል እኔም ወደዋለሁ አለች። ኬለን ጓደኛ ማድረግ ትችያለሽ፣ አሁን ላይ የቀረነው አናዛዦች እኛ ነን፣ እናም ዝግጁ ስትሆኚ ተስማሚ የትዳር ጓደኛ ትይዣለሽ አለቻት። አናቤል የትዳር ጓደኛን ተስማሚ የሚያደርገው ምንድን ነው ብላ ጠየቀች። እንግዲህ ጠንካራ፣ ደፋር፣ የተከበረና መሪ መሆን አለበት ስትላት፣ እና ሪቻርድ ጓደኛሽ ነው አለቻት። ኬለን አይደለም፣ ሪቻርድን አፈቅረዋለሁ፣ ግን እሱና እኔ አንድ ላይ ከሆንን ይናዘዛል አለች። አናቤል ግን እኮ ይወድሻል ስትላት፣ ተልኮ አለበት እሱ ከተናዘዘ ማለት ለእኔ ያለው ፍቅር በጣም ይጨምራል፣ ስራውንም ይዘነጋል አለች። በመሃል ፍሌን እየሮጠ የጠንቋይ ወታደሮች እየመጡ ነው አለ። ሪቻርድ እና ኬለን ሲሄዱ ፍሌን እናመልጣቸው አለ። እነ ሪቻርድ አይተው ሲመለሱ አናቤል እና ፍሌን የሉም። በንጋታው አናቤል ለፍሌን እዛ ቤተ መንግስት ውስጥ በነበርኩበት ጊዜ ሰራተኞቹ መጽሐፍ በድብቅ ያመጡልኝ ነበር፣ የሮዛሊድ እና የፓልሚርን ታሪክ ሰምተሃል ስትለው፣ አዎ ያንን ታሪክ ሁሉም ሰው ያውቃል። ከዘንዶ አዳነችውና አብረው ሄዱ። አንተ ግን ፓልሚራን ትመስለኛለህ፣ እነሱ በሄዱበት ውቅያኖስ ትወስደኛለህ አለችው። ፍሌን የፈለግሽበት ቦታ ወስድሻለሁ፣ ግን እጄ ላይ ያለው ምልክት የእንባ ድንጋዩን የመክፈቻ ቁልፍ ነው አለ። አናቤል የነገሩ እውነት መሆኑን እንዴት ታውቃለህ? አባቴ እዚህ ዓለም ላይ ጦርነት ብቻ ነው ያለው፣ እናም አብሬ መሞት እፈልጋለሁ ብላ ተሳሳሙ። በመቀጠል እየተጠበሰ ያለ አሳ ማይተው ፍሌን በቢላ ሊቆርጥ ሲል አንድ ሰው ይዘውና በመጥረቢያ ሊመታው ሲል አናቤል አቁም ብላ ሳያስበው አናዘዘችው። ምሽት ላይ ዜድና ካራ በቅርብ ሆነው መቃብሩን ተመለከቱ። ወታደሮቹም እየጠበቁ ነው። ዜድ ብቸኛው መንገድ ማቃጠል ነው ብሎ እሳቱን መልቀቅ ጀመረ። ከጨረሳቸውም በኋላ ፍሌንን ማምጣት ይኖርብናል ይላል። እነ ሪቻርድ ደግሞ አናቤልና ፍሌንን ከአመፀኞቹ ጋር አገኟቸው። አናቤል የማትሄዱ ከሆነ ወዳጆቼ እንድትሄዱ ያደርጋሉ አለች። አመፀኞቹ ከነ ሪቻርድ ጋር ፍልሚያ ጀመሩ። ነገር ግን አናቤል ሪቻርድን ሳያስበው አናዘዘችው። ኬለን በሩጫ ለማላቀቅ ሞከረች፣ ግን አልቻለችም። ሪቻርድ አናቤልን የኔም መቤት ምን ላርግልሽ ይላታል። ኬለን ስራውን ሁሉ ህይወትን መታደግ ነው፣ ያንቺንም ህይወት ታድጓል፣ አንቺ ግን አጠፋሽው አለች። አናቤል አዝናለው፣ ግን ምንም ምርጫ አልሰጠሽኝም ስትላት፣ አንቺም ምንም ምርጫ አልሰጠሽኝም ብላ ጩቤ ነዘረችባት። ነገር ግን ሪቻርድ ይከላከልላታል። ፍሌን ፈረሶቹን ይዤ እመጣለሁ ብሎ ሲሄድ ኬለን አንገቱ ላይ ጩቤ የያዘችበትና ሪቻርድና ፍሌንን ከኔ ጋር ወደ ፓሞራ እንዲመጡ ታዣቸዋለሽ፣ ካልሆነ ግን ፍሌን ይሞታል አለች። አናቤል አትገይውም እጁ ላይ ምልክት ስላለ ስትላት፣ ወደ ፓሞራ ካልመጣ ምን ይጠቅመኛል አለች። አናቤል ፍሌን ከፓሞራ ከተመለሰ በኋላ አብሬው እንደሆን ትፈቅጅልኛለሽ አለቻት። ኬለን ቃሌን እሰጥሻለሁ ትላለች። ሪቻርድ ወጥመድ ነው ሲላት፣ እንዳዘዘች አውቃለሁ፣ ግን ታውቀኛለ፣ ውሸታም አይደለሁም አለች። አናቤል አብረናት እንሄዳለን አለች። በንጋታው ኬለን ለነዜድ የተፈጠረውን ትናገራለች። ቀስም ብላም አናቤልን ስትይዛት ዜድ ሪቻርድና ፍሌን ችግር እንዳይፈጥሩ ያደርጋል። ኬለን ሪቻርድን ወደ ራስህ ተመለስ ብላ ጩቤ ስታወጣ፣ ሪቻርድ አትግደያት፣ እወዳታለሁ፣ አንቺን እንደምወዳት ነው አናቤልን የሚወዳት፣ ግን አንድ መንገድ አለ፣
የጠንቋዩ አስማት መውሰጃ እኛ ላይ ያለውን ነገር እንዲወጣ ማድረግ ይችላል አለ። ዜድ የተሞከረ አይመስለኝም፣ ግን ጽንሰ ሐሳቡ ጥሩ ይመስለኛል አለ። ሪቻርድ ብታፈቅሪኝ ከሆነ እድሉን ስጪያት አለ። ካራ ስለተናዘዘ ነው እንዴት ተናገረው አለች። ኬለን አናዘሽው አላናዘሽውም ሪቻርድ አንድ ነፍስ ለማዳን የማያደርገው ነገር የለም ትላለች። ዜዲከስ ቀድመን ድንጋዩን ማግኘት አለብን ሲል ከዛ ወደ ጠንቋይ ዋሻ ሄደን አኳሌሙን ማግኘት አለች። ካራ የምሰማውን አላምንም፣ ሁሉም ነገር አደጋ ላይ ጣልሽ፣ እሷን ለመግደል ድፍረቱን ካጣሽ እኔ አደርገዋለሁ አለች። ኬለን ሪቻርድ አንቺን ለማዳን ብዙ ጣጣ ውስጥ የገባ መስሎኝ ስትላት ሪቻርድ ላይ ያለው መንፈስ ካለቀቀውስ አለች። ኬለን መደረግ ያለበትን አደርጋለሁ አለች። ምሽት ላይ ፍሌን እጁ ላይ ባለው ምልክት መቃብሩን ይከፍትና ዜድ አጽሙ ላይ ያለውን ሀብል ይወስዳል። ኬለን ሲከሩ ነው መክፈት ያለበት አለች። በመቀጠልም ካራ በአጅሏ ኬለንን አጥቅታ ወደ ጠንቋዩ ጋር ወሰደቻት። 1000 የወርቅ ሳንቲም እፈልጋለሁ አለችው። ሎርከስ ለምንድን ነው ይህንን ዋጋ የምከፍለው ሲላት ይቺ እኮ እናት አናዛዥ ነች፣ እምቢ ካልክ ወደ ሌላ ልውሰዳት አለችው። ሎርከስ ሞታለች ምንም አትጠቅምም ሲላት አልሞተችም ብላ በእግሯ ቀናት አደርጋታለች። ሎርከስ እንዴት አውቃለሁ አለ። ካራ መመረር ትችላለህ ብላው ዝቅ ሲል ሳያስበው ኬለን አናዘዘችው። ካራ ከሰዎቹ ጋር መደባደብ ጀመረች። ኬለን ሎርከስን ወታደሮችን አስቁማቸው ብላ እንዲቆሙ ይናገራል። በንጋታው ሪቻርድ አናቤልን አንቺን የማፈቅርሽ ኬለንን አልወዳትም አለ። አናቤል ወደ እሷ ሂድና ልክ እኔንም እንደምትወደኝ እሷንም ውደዳት አለችው። እንደተባለውም ወደ ኬለን ተጠግቶ መሳሳም ጀመሩ። ኬለን ምን እያደረግክ ነው? ስላናዘዘች ነው ስትለው አዎ ይላታል። ኬለን የምር ግን ታፈቅራታለህ አለችው። ሪቻርድ በሙሉ ልቤ ነው ብሎ ሲስማት ገፍትራው ትሄዳለች። አናቤልንም ያለ ፈቃዱ አባት ላደርገው አልፈልግም፣ ለዚህም ነው እኛ አናዛዦች ወንዶችን እንደ ፍቅረኛ የምንዘው አለች። አናቤል ልክ እንደመታሰር ነው አለች። በመሃል ዜድ ይመጣና መጀመር አለብን ብሎ ከአናቤል ላይ ኃይላውን መውሰድ ጀመሩ። በስተመጨረሻም ሪቻርድና ፍሌን ላይ ያለውን ኃይል ይወጣል። ፍሌን ደህና ነች ሲል ዜድ አልሰራም አለ። ኬለን ሪቻርድ ብላ ጠራችው። እሱም በምልክት ደህና እንደሆነ ይናገራል። በመቀጠልም ኬለን አናቤልን በሰላም ቤትሽ እናደርስሻለን፣ የአባትሽ ቤተ መንግስት ያንቺ ነው ስትላት አመሰግናለሁ፣ ግን ዓለምን ማየት እፈልጋለሁ አለች። ሪቻርድ ለአንቺ ቤተ መንግስት ውስጥ ብትሆኚ ነው የሚሻለው አለ። ፍሌን እኔ ወስዳታለሁ፣ ማለቴ ወደ ዊንሞር ነው የማመራው፣ ዘመድ አለኝ፣ እናንተም ከእኔ ጋር ያላችሁን ሥራ ጨርሳቸዋል ብሎ በፈረስ ይዟት ሄደ። ኬለን እኔ ብቻ ቀረው አለች። ሪቻርድ አይ እኛ አለን አለ። ዜድ ከመቃብሩ የወሰደውን ኮምፓስ ሪቻርድ እንዲከፍተው ነገረው። ኮምፓሱንም ከፍቶ ውስጡ የተጻፈውን ያነባል። ይህ ኮምፓስ የሲከሩን መንገድ ይመራል አለ። ካራ ወደ ስትለው ወደ እንባ ድንጋዩ ብሎ ጉዞ ሲጀምሩ ሌጀንድ ኦፍ ዘ ሲከር ክፍል 26 ይጠናቀቃል። ላይክ በማድረግ ይደግፉን፣ ሰብስክራይብ ሲያደርጉ ሄናን ይቀላቀላሉ።